ده በጣም የሚጣፍጥ ፍሬ ነው እንዴት አላችሁ ተመልካቾቻችን እንግዲህ ገናን ተከትሎ ወደ አዲስ አበባ ከመጡ የፍራፍሬ አይነቶች መካከል አንደኛው ፕሪም ወይም በተለያየ አጠራር ኮክ ተብሎ ይጠራል ማለት ነው ይሄ ፕሪም በተለያየ አካባቢዎች ይመጣል በተለይ ከጋሞ ከጉራጌና ሌሎች አካባቢዎች እንደሚመጣ ነው የተነገረኝ መረጃም ያመለክተው ማለት ነው በርካቶች ይሄንን ፍሬ ተመራጭ ያደርጉታል ገና ላይ ጥምቀት ላይ በርካቶች ይሄንን እንግዲህ ፍሬ ይበሉታል ማለት ነው ፕሪም ኮክ አሁን አሁን ይሄን ማሁን አፋ እጅ በጣም የሚጣፍጥ ፍሬ ነው አዲስ አበባ ላይ አሁን በተለያየ አካባቢዎች እየተሰጠ ነው የሚገኘው አመሰግናለሁ